Artis asras manin sabaste. Yih yadis asras mint sabazet eng yetarik mastaushano. Bemis awat ornet hulet bota yekos salut. Barela mugyag mbaroch amst bota koslaw yenabbarot. Batak lalaw sabat bota yekos salut. Taddesa tele salbano. Hikim nachon ba addisaba adrgaw kaj arrasu bohala. General Taddesa Taklahemanot Silasan lefut yet ornat hunita attak alai marja indiak arbu tazazu Ersachom at gabiun marja ak arabu General Taddesa bek arabo marja tadesatu Boktu Taddesa tili yak arabuacho marjaoj ye Ethiopia mengistina saratum yers bersunt ornat higgotanat የመፈንቅለ መንግስት ሙከራ አጠቃላይ ሁኔታ የኢሰፓና ደህንነቶች በስልጣን መባለግ የፕሬዝዳንት መንግስቱ ዝንባሌና አመራሮች ስለ አብዮታዊ ሰራዊትና ተቃዋሚ ቡድኖች የሚመለከቱ ነበሩ። መስከረም 8 ቀን 1983 ዓመተ ምህረት ጀነራል ታደሰ ተክለሃይማኖት ጽፈት ቤታቸው ጠርተው ፕሬዝዳንት መንግስቱ ኃይለ ማርያም ያነጋግሯቸው ፕሮግራም እንደያዙና ለንግግሩም ራሳቸውን እንደያዘጋጁ ነገሯቸው። ታደሰ ቴሌም ትእዛዙን ከተቀበሉ በኋላ ጀነራል ታደሰን ጥያቄ ጠየቋቸው። እኔ ፕሬዝዳንት መንግስቱ ዘንድ ከቀረብኩኝ የፈለገ እርምጃ ይወሰድብኝ እንጂ በወታደራዊ በፖለቲካዊ በኢኮኖሚያዊ በአስተዳደራዊ በድርጅታዊ አጠቃላይ ኢትዮጵያ ውስጥ ያሉትን ችግሮች በግልጽ ሳልደብቅ የፕሬዝዳንቱን ደካማ ጎኖች ሳይቀሩ እገልጻለሁ አሏቸው። ጀነራል ታደሰም ለተወሰነ ጊዜ ካስተዋሉ በኋላ እንዲህ አሏቸው፣ የፈለከውን መናገር ትችላለህ። ጓድ ፕሬዝዳንት መንግስቱም ሆኑ ሌላ የሚተራኩልህ የለም። ፕሬዝዳንቱም ቢሆኑ እንደዚህ አይነቱን ግልጽ ንግግር ከወቅቱ አኳያ ይፈልጋሉና ምንም አይነት ፍርሃት እንዳይደርስብህ አሏቸው። ታደሰ ቴሌም እንዲህ አሉ፣ የምፈልገውን የልቤን ከተናገርኩ ሐቁን ካወጣው ለሌሎች ኢትዮጵያኖች ይለፍላቸው እንጂ በእለቱ ብገደልም ለሞቴ ምንም ለህይወቴ የምፈራው ነገር የለም። ከዚህ ሁሉ ጦርነት ከጠላት ተርፋ እዚህ የደረሰች ህይወት በርሳቸው ቢጠፋ አያሳፍረኝም አሉ። ከጀነራል ታደሰ ጋር በቀጠሮ ተለያዩ። መስከረም 9 ቀን 1983 ዓ ም መከላከያ ሚኒስትር ጽፈት ቤት ተገናኝተው ወደ መንግሥት ምክር ቤት አመሩ። ታደሰ ቴሌ ሳልቫኖ እስም የሰበረው እርምጃ በተሰኘው መጽሐፋቸው ላይ ሁኔታውን እንዲያሰፍሩታል። መስከረም 9 ቀን 1983 ዓመተ ምህረት ከጠዋቱ 2 ሰዓት ተኩል በብርጋዴር ጀነራል ታደሰ ተክለሃይማኖት የአገር መከላከያ ሚኒስቴር ወታደራዊ መረጃ ኃላፊ አማካይነት መንግሥት ምክር ቤት ፕሬዝዳንት መንግሥቱ ልዩ ቢሮ ደረስን። ፕሬዝዳንቱ ከወንበራቸው ብድግ ብለው መነሳት ጀነራል ታደሰ ተክለሃይማኖት ያቀረቡላቸውን ወታደራዊ ሰላምታ ተቀበሉ። ብርጋዴር ጀነራል ታደሰ ተክለሃይማኖት ጓድ ፕሬዝዳንት መንግስቱ ኃይለ ማርያም የ50 አለቃ ታደሰ ቴሌ ሳልባኖ ለውይይቶ ዝግጁ ናቸው አሉ። ፕሬዝዳንቱም በአክብሮት እጄን ከጨበጡ በኋላ የምቀመጥበትን ወንበር አሳዩኝ። እኔም ቁጭ አልኩኝ። እኔና ብርጋዴር ጀነራል ታደሰ ተክለሃይማኖት በትይዩ ስንቀመጥ ፕሬዝዳንት መንግስቱ ወንበራቸው ላይ ቁጭ ብለው እንዳሉ ምን ይምጣላችሁ በሚል ለስለስ ባለ ድምፅ የተካኑ ሁለት ወይዘሮች ጠየቁን። ብርጋዴር ጀነራል ታደሰ ተክለሃይማኖት ማኪያቶ አሉ። እኔም ቡና አልኩኝ። ፕሬዝዳንቱም ቡና አሉ። ደቂቃ ባልሞላ ጊዜ ውስጥ ቀርቦ በየትኛውም ኬክ ቤት ያላየሁት ኬክ በየአይነቱ ቀረበ። ሁላችንም ከቀማመስን በኋላ
ጥያቄዎቹ ደረጃ ይዞ ቀረቡልኝ። ጓድ መንግስቱ ለሃምሳ ለቃ ታደሰ ስድስት ጥያቄዎችን አቀርበው መልስ መስጠታቸውን ቀደም ባሉት መሰናዶቻችን አቀርበናል። አሁን ሰባተኛውን ጥያቄ እናቀርባለን። ጓድ መንግስቱ ጠየቁ። ሰባተኛ ጥያቄ። ምጽዋ የነበረ አብዮታዊ ሰራዊት በሰውም በከባድ መሳሪያና ታንኮች የተጠናከረ ነው። እንዴት ሊሸነፍ ቻለ? እርዳታስ በምድርና በባህር አልደረሰው? የሰራዊታችን ሽንፈት ከምን የመነጨ ነው? ሃምሳ አለቃ ታደሰ ቴሌ መልስ ሰጡ። ውጊያ ተጀምሮ እስካለቀ ድረስ ውስጥ ነበርኩ። የነበረው የሰው ኃይል 17800 ነበር። ይህም የሰው ኃይል የኢትዮጵያ ባህር ኃይልን አይጨምርም። በስድስተኛ ክፍለ ጦር ስር ሆኖ በአምስት ብርጌዶችና ክፍሎች የሦስተኛ ሜካናይዝድ ክፍለ ጦር አንድ ታንከኛ ብርጌድና አንድ ሜካናይዝድ ብርጌዶች ነበሩት። የሆነ ሆኖ ጦርነቱ እጅግ አደገኛ ነበር። ሻቢያ የውጊያ ዕቅድ በሚያወጣበት ጊዜ በምድርም በባህርም ከፍተኛ ዝግጅት አድርጎበታል። ከዚህም ሌላ በማጥቃት ዘዴው ከፍተኛ ወታደራዊ ስልትና ዘመናዊ የእግረኛ ውጊያ ከባድ መሣሪያዎች ተጠቅመዋል። አብዮታዊ ሠራዊታችን ለዓመት ይዋጋበታል የተባለ ወታደራዊ መሬት ሻቢያ በሰዓት ልዩነት ተቆጣጥሮታል። ይኸውም ከሰለሞና ግንባር እስከ ምጽዋ ከተማ 85 ኪሎ ሜትር ይርቃል። ሻቢያ በአንድ ቀን ከ30 ኪሎ ሜትር በላይ እየተቆጣጠረ ውጊያው በጥር 30 ቀን 1982 እኩለ ሌሊት ጀምሮ እስከ የካቲት 3 1982 ዓመተ ምሕረት ምጽዋን ሙሉ ለሙሉ ተቆጣጥረዋል። ማለት ምጽዋ ከተማ ዙሪያ ያሉትን ወታደራዊ መሬት ተቆጣጥረዋል ማለት እንጂ ምጽዋ ከተማ መግባት አልቻሉም። ምክንያቱም ምጽዋ ከተማ ተጠቃሎ የገባው አብዮታዊ ሰራዊት ከኋላው ቀይ ባህር ስለሆነ በሻቢያ ላይ የሚያደርሰው ምንም አይነት ጉዳት ቀላል ስለሚሆን እስከ የካቲት 9 ቀን 1982 ዓ.ም ቆይቷል። ሌላው የሰራዊቱ ሽንፈት የተወሰኑ የጦር መኮንኖች ካልሆኑ በስተቀር አብዛኛዎቹ የመኮንንነት ማዕረጋቸውን አውልቀው በመደበቅ ከሰራዊቱ ጋር በመቀላቀል ተመሳስለው ለአመራር እጅግ መጥፎ በሆነና ለማስተባበርም ከፍተኛ ችግሮች ነበሩ። ጓድ መንግስቱ መልሱን አድምጠው ሲጨርሱ ስምንተኛውን ጥያቄ ሰነዘሩ። ስምንተኛ ጥያቄ፣ በውጊያ ወቅት ከሞተና ከተማረከ የትኛው ይበልጣል? የሰራዊቱ የውጊያ ፍላጎትስ ምን ያህል ነበር? ሃምሳ አለቃ ታደሰ ቴሌ መልስ ሰጡ። የሞተውን በቁጥር ለማስቀመጥ ያስቸግራል። የተማረከው ግን 8000 ሲሆን ከዚህ ውስጥ ሁለት ጄኔራሎችን ጨምሮ ከ300 በላይ መኮንኖች ናቸው። ጓድ መንግስቱ ዘጠነኛውን ጥያቄ አቀረቡ። ዘጠነኛ ጥያቄ፣ በሻቢያ እጅ የገባስ የጦር መሳሪያ ምን ያህል ነው? ቢገባስ የመጠቀም ችሎታው ምን ያህል ነው? ሃምሳ አለቃ ታደሰ መልስ ሰጡ። በምጽዋ ዙሪያ 90 ታንኮች ነበሩ። ከዚህ ውስጥ 60 ታንኮች በሻቢያ እጅ ገብተዋል። በአጠቃላይ 85 ከመቶ የአብዮታዊ ሰራዊት ትጥቅ በሻቢያ እጅ ገብተዋል። ከዚህም ሌላ ወታደራዊ ተሽከርካሪዎችም በዚሁ መልኩ ነው የገቡት። በመሆኑም በአሁኑ ሰዓት ሻቢያ የኤርትራን ጉዳይ 75 ከመቶ መወሰን የሚችልና ከምጽዋ ሌላም አካለ ጉዛይ አውራጃን በመቆጣጠሩ ከእንግዲህ የተለቀቁትን ወታደራዊ ካምፖች ለመመለስ መንግሥት ያለውን አቅም ባላውቅም በእኔ በኩል ከባድ ነው ላለው። ከባድ መሣሪያዎች ሻቢያ እጁ ከገቡ የመጠቀም ችሎታው ምን ያህል ነው ስላሉት ደግሞ ሻቢያ መሣሪያውን ብቻ ሳይሆን ባለሙያዎችንም ጭምር የማረከ ስለሆነ በቀላሉ ይጠቀምበታል የሚል እምነት አለኝ። ጓድ መንግሥቱ አስረኛውን ጥያቄ ሰነዘሩ። ሻቢያ ምጽዋን ለመያዝ ሌሎች ጎረቤት መንግሥታት ከጎኑ ተሰልፈዋል ይባላል፣ ምን ያህል ይታመናል? ሃምሳ አለቃ ታደሰ መልስ ሰጡ። እኔ ከሻቢያ ሰራዊት ሌላ
ያየሁት የለም በበኩል ያላውቅም። ጓድ መንግስቱ 11ኛውን ጥያቄ ሰበሰሩ። የኤርትራ ህዝብ ነጻ አውጭ ግንባር ሻቢያና የትግራይ ወያኔ ለምንድን ነው በሌላው ገና አደረዳሪነት ሰላም እንዲያወርዱ ቢጠየቁ አሻፈሬ ብለው ጦርነት ያወጁት ብለው 50 ለቃ ታደሰን ጠየቋቸው። እርሳቸው የቀረበላቸውን ጓንጫት ተብለው መልስ ለመስጠት ተዘጋጁ። መልሱ እጅግ ከባድ ነው። መስከረም 9 ቀን 1983 ዓመተ ምህረት ከጠዋቱ 2 ሰዓት ተኩል እስከ 5 ሰዓት ተኩል መንግስት ምክር ቤት በሚገኝ በጓድ ፕሬዝዳንት መንግስቱ ኃይለ ማርያም ጽፈት ቤት ተገኝተው የ50 ለቃ ታደሰ ቴሌ ስለ ጦርነቱ ሰፊ ማብራሪያ ሰጥተው ይህንኑ ማብራሪያቸው ቅስም የሰበረው እርምጃ በተሰኘው መጽሐፍ ላይ አስፍረውታል። እኛም እንዲህ እያቀረብነው እንገኛለን። ታሪክን በታሪክ ሰንደው የሚያስቀምጡልንን ባለብዕረኞች ሁሌም እናመሰግናቸዋለን። በሀገራችን በየዘመናቱ የሚፈጠሩ ችግሮች ውስብስብ ያሉ ናቸው። እነዚህ ውስብስብ ችግሮች በንግግር ካልተፈቱ ለሀገር ያሰጋሉ። ስለሆነም በመነጋገር ችግሮቻችንን እንፍታ። ከሁሉም ነገር በላይ ትልቋን ሀገር ኢትዮጵያን እናስቀድም። ሀገራችንን ከፍ አድርገን ችግሮቻችን ግን ቁጭ ብለን ተራርመን ተወቃቅሰን ለትውልዱ ጥሩ ነገር እናስቀምጥ። ይህን ስናደርግ በታሪክም በትውልድም እንታወሳለን። አሊያ ግን ወይ አልሰሩ ወይ አላሰሩ ተብሎ ወቀሳ ይተርፍልናል። እናም እስቲ ቆም ብለን ራሳችንን እንመርምር። ፖለቲከኞቻችን ምን እየሰራን ነው? ስለ ነገ ምን እያስቀመጥን ነው ብለን ራሳችንን እንጠይቅ። ጠይቀንም መልስ እንስጥ። ውጤት እማናመጣ ከሆነ፣ ለተሻለ ነገ እማንጥር ከሆነ ከፖለቲካው እንራቅ። ኑሯችንን እንኑር ብላችሁ ወስኑ። ፖለቲካው ለውጥ እንዲያመጣ የማትሰሩ ከሆነ በትውልድም በታሪክም ተወቃሽ ናችሁ። ነገር ግን አበክራችሁ የምትሰሩ ከሆነና ለሀገር እድገት የምትተጉ ከሆነ እናንተ ትከበራላችሁ። እኛም እንላለን እናመሰግናችኋለን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በክፍል 6 ዝግጅታችን ተከታዩን ታሪክ ይዘን እንመጣለን። ይህን ታሪክ ለወዳጅ ዘመዶ ያጋሩ። እርሶም ታሪኩ ከተመቸው እንደተለመደው ያድርጉት። እናመሰግናለን። አዲስ 1879